በትግራይ ክልል ህግን በማስከበር እርምጃው ጉዳት ለደረሰባቸው ዜጎች የሰብአዊ ድጋፍ ለማቅረብ የተባበሩ መንግስታት ድርጅት 356 ሚሊዮን ዶላር ድጋፍ ይፋ አደረገ ባለፈው ሳምንት በቦኮ ሐራም የታገቱ ናይጄሪያውያን ተማሪዎች መለቀቃቸውን የአካባቢው ባለሥልጣናት አስታወቁ በአሜሪካ ትልልቅ የመንግስት ተቋማትና ድርጅቶች ላይ የደረሰው የሳይበር ጥቃት ከፍተኛ ስጋት መደቀኑ ተነገረ ሰላም ጤና ይስጥልኝ ተመልካቾቻችን ይህ ፕራይም ሚዲያ ነው ከፕራይም ሚዲያ የለቱ ዜና ፕራይም ዘን ቀርበናል በለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የቢዝነስና ና የአየር ትንበያን አካተን ከእናንተ ጋር ቆይታ እናደርጋለን አብራችሁ እንድትሆኑ የአክብሮት ግብዣችን ነው እኔ ዘላለመሉ ዜናውን እየመራ ቆይታ አደርጋለሁ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያና ና ሱዳን ድንበር ላይ ከአካባቢው ሚኒሻ ጋር የተፈጠረውን ክስተት መንግስት በቅርብ እየተከታተለ መሆኑን ገለጹ ጠቅላይ ሚኒስትር አብይ አህመድ ሁለት ሀገራት ችግሮችን ለመፍታት ሁሌም ውይይትን የሚጠቀሙ በመሆኑ እንደዚህ ያሉ ክስተቶች ያለውን ትስስር አይጎዱትም ብለዋል ጠቅላይ ሚኒስትሩ እነዚህ ያለመግባባትን የሚደግፉ አካላት ግን የታሪካዊ ግንኙነታችን ጥንካሬ በግልጽ አይረዱም ሲሉ በትዊተር ገጻቸው አስፍረዋል በትግራይ ክልል ህግን በማስከበር እርምጃ ጉዳት ለደረሰባቸው ዜጎች የሰብዊ ድጋፍ ለማቅረብ የተባበሩት መንግስታት ድርጅት 356 ሚሊዮን ዶላር ድጋፍ ይፋ አደረገ የተባበሩት መንግስታት ድርጅት በኢትዮጵያ ውስጥ ድጋፍ ለሚደረግላቸው 13 ሚሊዮን ዶላር እና በሱዳን የስደተኞች ጣቢያ አዲስ ለሚገቡት 5 ሚሊዮን ዶላር ድጋፍ መልቀቁን አስታውቋል ድጋፉም ለዜጎች የውሃ የምግብና የንጽህና መጠበቂያ ና የህክምና ቁሳቁሶችን ለማቅረብ ይውላል እንችላለን ተብሏል በኢትዮጵያ የሚገኘው የተባበሩ መንግስታት ድርጅት የሰብአዊ ፈንድ በቀጣይ 12 ሚሊዮን ዶላር እና በሱዳን የተባበሩ መንግስታት ድርጅት የሰብአዊ ፈንድ 5.6 ሚሊዮን ዶላር ድጋፍ እንደሚለቁም ይጠበቃል በሀገሪቱ እየተካሄደ ያለው ሀገር በቀል የኢኮኖሚ ማሻሻያ ና የአፍሪካ ነፃ የንግድ ቀጠና ስምምነት ውጤታማ እንዲሆን ድጋፍ እንደሚደረግ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ገለጹ የንግድና ኢንዱስትሪ በአለም ደረጃ ድርድር ሂደት ና በአፍሪካ ነፃ ንግድ ስምምነት ላይ ያተኮረ የግንዛቤ ማስጨበጫ ስልጠና በተሰጠበት ወቅት ላይ ነው ይህንን ያሉት ምክር ቤቱ ነፃ የንግድ ቀጠና ስምምነት ማቀዱን የገለጹት አፈ ጉባኤው ለስምነቱ ውጤታማነት ምክር ቤቱ ተገቢውን ድጋፍ እንደሚያደርግም አስታውቀዋል በንግድ ዘርፉም ሆነ አጠቃላይ የኢኮኖሚ ማሻሻያው የታሰብለትን ውጤት እንዲያመጣ ምክር ቤቱ የህግ ማዕቀፎችን ከማሻሻል ጀምሮ ተገቢውን ድጋፍና ክትትል እንደሚያደርግም አመላክተዋል በአፍሪካ ነፃ የንግድ ቀጠና ውስጥ ከጎረቤት ሀገራት ጋር የሚያስተሳስር መሰረተ ልማት ቁልፍ ሚና አለውም ብለዋል አቶ ታገሰ ጫፉ ከኬንያ ደቡብ ሱዳን ጅቡቲ እና ሌሎች ሀገራት ጋር እየተከናወነ ያለው የመሰረተ ልማት ትስስር ማሳያ መሆኑንም ጠቅሰዋል በቀጣይ ህጎችና አሰራሮችን በመፈተሽ ማሻሻያ የማድረግ ስራውም ይቀጥላልም ብለዋል ከመጪው ጥር ወር ጀምሮ ተግባራዊ ከሚሆነው የአፍሪካ ነፃ የንግድ ቀጠና ተጠቃሚ እንድትሆንና የዓለም የንግድ ድርጅት አባል የማድረግ ስራ ተጠናክሮ መቀጠሉንም ተመላክቷል ተፈላጊ የህወሀት ጁንታ መራሮች ያሉበት ለጠቆመ ግለሰብ 10 ሚሊዮን ብር እንደሚሰጥ የመከላከያ ሚኒስቴር አስታወቀ በመከላከያ ሚኒስቴር የህብረት መረጃ ዋና መምሪያ ኃላፊ ሌተናል ጄኔራል አስራት ዲኔሮ ጉዳዩን አስመልክተው በሰጡት መግለጫ የሀገር መከላከያ ሰራዊት ና የፌዴራል ፖሊስ አባላት የጁንታውን አመራሮች በፍጥነት ለህግ ለማቅረብ የሚያስችለውን የተለያዩ ተግባራትን እየከወኑ ይገኛልም ብለዋል አሁን ላይ የጁንታ አመራሮች በእግር በመሸሽ በተለያዩ ጫካዎችና ዋሻዎች ራሳቸውን ደብቀው እንደሚገኙና ክትትል እየተደረገባቸው መሆኑንም ጠቁመዋል ከዚህ አንጻር የጁንታውን አመራሮች ያሉበትን ለሚጠቁሙ ግለሰቦች 10 ሚሊየን ብር ይሰጣልም ተብሏል በአዲግራትና ውቅሮ ከተሞች ተቋርጦ የነበረው የኤሌክትሪክ አገልግሎት ዳግም ተጀመረ በትግራይ ክልል የወደሙ የኤሌክትሪክ መሰረተ ልማቶችን በኢትዮጵያ ኤሌክትሪክ አገልግሎትና በኢትዮጵያ ኤሌክትሪክ ኃይል ቅንጅት በተሰራ ስራ በአዲግራትና ውቅሮ ከተሞች ተቋርጦ የነበረው የኤሌክትሪክ አገልግሎት ከታሳ 8 ቀን 2013 ዓም ጀምሮ ዳግም ተመልሷል የትግራይ ክልል ኤሌክትሪክ አገልግሎት የቴክኒክ ባለሙያዎች ጉዳት በደረሰባቸው የዝቅተኛና መካከለኛ ኤሌክትሪክ መተላለፊያ መስመሮች ላይ ባደረጉት የጥገናና መልሶ ግንባታ ስር በሁለቱ ከተሞች ተቋርጦ የነበረው የኤሌክትሪክ ኃይል አቅርቦት ዳግም አገልግሎት መስጠት ጀምረዋል የኢትዮጵያ ኤሌክትሪክ ኃይል የቴክኒክ ባለሙያዎች እና በከፍተኛ የኤሌክትሪክ ማስተላለፊያ መስመር ላይ የጥገናና መልሶ ግንባታ ስራ የኤሌክትሪክ ኃይል አቅርቦቱ ዳግም አገልግሎት መስጠት ጀምረዋል በአክሱም በሽሬ እና አድዋ ከተሞች የተቋረጠው የኤሌክትሪክ አገልግሎት ዳ ዳግም እንዲመለስ ሁለቱ ተቋማት በቅንጅት እየሰሩ መሆኑም ተገልጿል ኢቢሲ ነው የዘገበው ክቡራን ተመልካቾቻችን ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ዜና ፕራይማችን ይቀጥላል አሁን ደግሞ ከቢዝነስ ና ከአየር ትንበያ ናቸው መረጃዎች ተከታትለን እንመለስ።